ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁም ደናንት ሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀርብን አብት ነጥቦች እናስቀድም ሚኒስትሩ ወደ ሶማሊያ ሊጓዙ መሆናቸው ተነግሯል ሰሞኑን በኢትዮጵያና ና በሶማሊያ መካከል ከፍተኛ ውጥረት መፈጠሩን ተከትሎ ወደ ሶማሊያ ሊጓዙን የተባሉት ሚኒስትር ማናቸው የጉዞቸው ሰላማ ምንድን ነው ምላሹን በዜናችን ይዘናል የመከላከያ ሰራዊት አባል ሳይሆኑ አባልና ኮኖሬልነን እያሉ እንዲሁም የብሔራዊ ና ደህንነ የደህንነት አገልግሎት መስሪያ ቤት የስራ ባልደረባ ሳይሆኑ ደህንነት ነን እያሉ ህብረተሰቡን ሲያጭበረብሩ ነበሩ የተባሉ መያዛቸው ተነገረ ፖሊስ ግለሰቦቹ እንዴት ባለ መልኩ ምን አይነት ወንጀሎችን ፈጸሙ የሚለውን በተመለከተ ያወጣውን መረጃ እንመለከታለን በደብሬ ኤልያስ አካባቢ ዛሬ የነበረው ውጊያ ምን ይመስላል የሚለው መረጃ ይፋ ሆኗል በጎጃ ምዝፋኖም የቀኝ ጌታ የወፍታሄ ንጉሴ አራተኛ ክፍለ ጦር ምን አይነት ተጋድሎን እንዳደረገ እንነግራችኋለን ማቀፉ የፍትህ ፍርድ ቤት በእስራኤል ላይ ያሳለፈው ውሳኔ ምን ይዟል የሚለውንም የምንቃኝ ይሆናል ወደ ቤተሰቦቻችን ከነዚህ መረጃዎቻችን በተጨማሪ በአማራ ክልል ያለው የሰላም ጦት ግብር ለመሰብሰብ እንቅፋት ሆኖብኛል ሲል የክልሉ ገቢዎች ቢሮ ማሳወቁ እንዲሁም ሌሎች በዝርዝር የያዝናቸው መረጃዎች ወደ እናንተ እናደርሳለን እናንተም እስከ መጨረሻው አብራችሁ እንድትሆኑም በአክብሮት ጋበዘን ይህ ኢትዮ ታይምስ ነው በአማራ ክልል ያለው የሰላም እጦት በግብር አሰባሰቡ ላይ ሳንካ ፈጥሯል ተባለ የአማራ ክልል ገቢዎች ቢሮ በክልሉ በተፈጠረው የሰላም መደፍረስ እና በሌሎች ተያያዥ ጉዳዮች ምክንያት በስድስት ወሩ ውስጥ ለመሰብሰብ ካቀደው መሰብሰብ የቻለው ግማሽ ያህሉን ብቻ እንደሆነ አስታውቋል የቢሮው ምክትል ኃላፊ አቶ ፍቅረ ማርያም ደጀኔ ዛሬ ለጋዜጠኞች በሰጡት መግለጫ ቢሮ በበጀት አመቱ 72 ቢሊዮን ብር ያህል ገቢ ለመሰብሰብ ቢያቅድም በስድስት ወር ውስጥ የሰበሰበው ከ17 ቢሊዮን ብር አይበልጥም ለእቅዱ መቀነስ ዋናው ምክንያት ከበጀት አመቱ የመጀመሪያ ወር ጀምሮ በክልሉ የተፈጠረው የሰላም መደፍረስ መሆኑን ገልጸዋል በዚህም ምክንያት በንግድ ስራ የተሰማሩ ወገኖች የሽያጭ መመዝገቢያ መሳሪያዎችን መግዛት ባለመቻላቸው ዘመናዊ አሰራሮችን ለመጠቀም አላስቻላቸውም ተብሏል ከዘመናዊ መሳሪያ ውጭ ያሉ ነጋዴዎችም ቢሆን የገቢ ግብር በአግባቡ ሊሰበስቡ አልቻሉም ነው ያሉት አንዳንድ ግብር ከፋይ ነጋዴዎች ከቃሽያጭ በኋላ ለገዢ አካል ደረሰኛ ለመስጠት የሂሳብ መዝገብ አለመያዝ ገቢን በአግባቡ አለማሳወቅ ሌሎች ለገቢው ማነስ ተጠቃሽ ምክንያቶች መሆናቸውን አቶ ፍቅረ ማርያም አስረድተዋል በከተሞች አካባቢም በከፍተኛ ጨረታ ዋጋ መሬት የሚገዙ ባለሀብቶች በወቅቱ የሚጠበቅባቸውን የገቢ ግብር አለመክፈል የመንግስት የልማት ድርጅቶች ሰፊ መሬት ከያዙ በኋላ የአፈር ግብር በወቅቱ አለመክፈልና ፈቃደኛ አለመሆን ለግብር መቀነሱ ሌሎች ምክንያቶች ናቸው የተባለው 3512 ግብር ከፋይ የንግድ ድርጅቶች ድርጅታቸውን ዘግተው በሌላ ሰው ስም ፈቃድ አውጥተው መገኘታቸውንና በግብር አከፋፈሉ ላይ የራሱን ተጽዕኖ መፍጠሩን በመግለጫቸው ጠቅሰዋል እንደ አቶ ፍቅረ ማርያም ከግብር ጋር በተያያዘ ባለፉት 6 ወራት 68326 ግብር ከፋይ ደንበኞች ቅሬታ አቅርበው ለ61234 ምላሽ ተሰጥቷል ብለዋል በውሳኔው ቅሬታ ያቀረቡ 15307ቱ ደግሞ ይግባኝ ጠይቀው ውሳኔ እየጠበቁ እንደሆነ አመልክተዋል 754 ግብር ከፋዮች 204 ሚሊዮን ብር ዋጋ ያለው ሀሰተኛ ደረሰኛ አቅርበው በኦዲት ቁጥጥር ተደርሶበት ውሳኔ አግኝቷል ብለዋል አቶ ፍቅረ ማርያም በገቢዎች ቢሮ ሰራተኛ ሆነው የሙስና ወንጀል ፈጽሞ የተገኙ 50 ሰራተኞችም ላይ ከመጀመሪያ የቃል ማስጠንቀቂያ እስከ ከስራ ማባረር የደረሰ እርምጃ ተወስዷል ማለታቸው ተዘግቧል ባለፉት ስድስት ወራት የተሻለ ገቢ ከተሰበሰበባቸው አካባቢዎች መካከል ሰሜንናም ደቡብ ወሎ ሰሜን ምዕራብና ማዕከላዊ ጎንደር ዞኖችና ኮምቦልቻ ከተማ አስተዳደር ቀዳሚ ናቸው መባሉ ተሰምቷል 17 ዳኞች በተሰየሙበት ችሎት ፍርድ ቤቱ በትላንትና እለት በእስራኤል ላይ ውሳኔ አሳልፏል እስራኤል በጋዛ እየወሰደች ያለውን እርምጃ በቀዳሚነት ከተቃወሙ ሀገራት አንዷ የሆነችው ደቡብ አፍሪካ ወደ ተባበሩት መንግስታት ድርጅት አለም አቀፍ ፍርድ ቤት ማቅናቷ ይታወሳል በዚህም እስራኤል በጋዛ በሚኖሩ ፍልስጤማውያን ላይ የዘርፍ እጅት እየፈጸመች ያለችው ደቡብ አፍሪካ ሀገሪቱን በአለም አቀፉ ፍርድ ቤት ከሳለች ደቡብ አፍሪካ ለፍርድ ቤቱ ባስገባችው ክስ እስራኤል በጋዛ የሐማስ ቡድን ላይ በወሰደችው እርምጃ በ948 በወጣው የዘር ማጥፋት ስምምነት የተጣለባትን ግዴታ እየጣሰች መሆኗን ገልጻለች በሀገራት መካከል የሚነሱ አለመግባባቶችን የሚያስተናግደው ከፍተኛው የተባበሩት መንግስታት ድርጅት ፍርድ ቤት ደቡብ አፍሪካ በእስራኤል ላይ ባቀረበችው ክስ ላይ በትላንትና ዕለት ብይን ሰጥቷል ዓለም አቀፉ የፍትህ ፍርድ ቤት እስራኤል በጋዛ ሰርጥ ከሐማስ ጋር ጦርነት በምታደርግበት ወቅት የዘር ማጥፋት ድርጊቶችን ለመከላከል እርምጃ እንድትወስድ ያዘዘ ሲሆን ነገር ግን አፋጣኝ የተኩስ አቆም ጥሪ አላቀረበም ዓለም አቀፉ የፍትህ ፍርድ ቤት እስራኤል በዘር ማጥፋትን በሚከለክለው ስምምነት መሰረት ከሚፈጸሙ ድርጊቶች እንድትጣቀብና ወታደሮቿም በጋዛ የዘር ማጥፋት ወንጀል እንዳይፈጽሙ አዟል በደቡብ አፍሪካ እስራኤል በጋዛ ፈጽመዋለች ተብለው የሚታሰቡ አንዳንድ ድርጊቶችና የህግ ጥሰቶች ውስጥ የተወሰኑ በዘር ማጥፋት ስምምነት ድንጋጌዎች ጥሰቶችን ያስተናግዱ ይመስላሉ ብለዋል የፍርድ ቤቱ ዳኞች ብይኑም እስራኤል በጋዛ ፍልስጤማውያን ላይ የዘር ማጥፋት ወንጀል እንዲፈጸም የሚደረጉ ህዝባዊ ቅስቀሳዎችን እንድትከላከልና እንድትቀጣ እንዲሁም የዘር ማጥፋት ወንጀል ከተከሰሱት ማናቸውም ውንጀላዎች ጋር የተያዙ ማስረጃዎች እንደታስቀምጥ አዟል እስራኤል በጋዛ ሰርጥ ውስጥ ያሉትን የፍልስጤም ሲቪሎች ሰብአዊ ሁኔታን ለማሻሻል እርምጃዎችን መውሰድ እንዳለባትም ፍርድ ቤቱ አዟል አለም አቀፉ የፍተ ፍርድ ቤት በትእዛዙ ላይ እስራኤል የተክሱ አቁም እንድታደርግ ከማዘዝ ተቆጥቧል። ባለም አቀፉ የፍተ ፍርድ ቤት ፕሬዝዳንት ጆአን ዳንጉን ጨምሮ ከ17 ዳኞች ውስጥ ቢያንስ 15 ዳኞች ውሳኔውን ደግፈው ድምፅ ሰጥተዋል ፍርድ ቤቱ ያሳለፋቸውን ስድስት ውሳኔዎችን በመቃወም ድምጽ የሰጡ የኡጋንዳ ዳኛ ጁሊያ ሴቡቴን ዲፕቻ ናቸው ተብሏል። የእስራኤል ጊዜያዊ ዳኛ አሮን ባራቅ ከስድስቱ ውሳኔዎች አራቱን በመቃወም ድምጽ ሰጥተዋል። እስራኤል ዓለም አቀፉ የፍትህ ፍርድ ቤት ውሳኔ ካሳለፈበት ጊዜ አንስቶ በአንድ ወር ውስጥ ትእዛዙን ለመፈጸም የወሰደቻቸውን እርምጃዎችን ሪፖርት ማቅረብ ይኖርባታል ፍርድ ቤቱ የጉዳዩን ትክክለኛነት በዝርዝር የሚመረምር ሲሆን ይህ ሂደት አመታት ሊወስድ ይችላል የተባለው ብሔራዊ ባንክ በቅርቡ የቀረጸው የሶስት አመት ስትራቴጂ በሶስት ዓመታት ውስጥ የውጭ ምንዛሬ ክምችቱን በሶስት እጥፍ ለማሳደግና ለሁለቱ ወራት ከግማሽ ሸቀጦችን ከውጭ ለማስገባት የሚበቃ መሆኑን ሪፖርተር ጋዜጣ አስነብቧል ባንኩም ተያዘው በጀት ዓመት መጨረሻ ብቻ ለአንድ ወር ሸቀጦችን ለማስገባት የሚበቃ አራት ቢሊዮን ዶላር ክምችት ለመያዝ እንዳቀደ ዘገባው ጠቅሷል ባንኩ በአሁኑ ወቅት ያለው የውጭ ምንዛሬ ክምችት ከአንድ ወር ላነሰ ጊዜ ብቻ ሸቀጦችን ለማስገባት የሚበቃ ነው አንዱ የባንኩ ስትራቴጂ ግብ በተያዘው በጀት አመት መገባደጃ ላይ የሀገሪቱን የዋጋ ንረት ወደ 20 በመቶ ማውረድ ነው ይላል ዘገባው ኢትዮጵያ አባል የሆነችበት የምስራቅ አፍሪካ ተጠባባቂ ጦር በአባል ሀገራት የሚከሰቱ ግጭቶችን ለማስቆም ለመሰማራት ዝግጁ መሆኑን አስታውቋል ጦሩም ጥሪ ከተደረገለት በሱዳንና በዲሞክራቲክ ኮንጎ ሪፐብሊክ ግጭቶችና የኢትዮጵያንና ሶማሊያን ውጥረት ለማርገብ ለመሰማራት ዝግጁነቱን ገልጿል የቀጠናው ተጠባባቂ ጦር የተውጣጣው ኢትዮጵያ ና ኬንያን ጨምሮ ከ አባል ሀገራት ነው ቀጠናዊው ጦር በአባል ሀገራት የሰላም ማስከበርና ግጭት መከላከል ተልእኮዎች የመሰማራት ብቃት ላይ የደረሰው ከ9 አመታት በፊት ቢሆንም እስካሁን በአንድም ተልዕኮ አልተሰማራም ተብሏል ተመድ በስዊዝ ካናል በኩል በሳምንት የሚተላለፈው የካርጎ መጠን በ42 በመቶ እንደቀነሰ አስታውቋል በግብፅ ባለቤትነት በተያዘው ስዊዝ ካናል የካርጎ ጭነት መጠን በከፍተኛ ደረጃ የቀነሰው በዋናነት የየመን ሁቲ በንግድ መርከቦች ላይ በሚፈጽሙ ጥቃት ሳቢያ እንደሆነ ገልጿል በርካታ ግዙፍ የንግድ መርከቦች ስዊዝ ካናልን መጠቀም ማቆማቸው በአለም ገበያ የንግድ ወጪዎች እንዲሁም የምግብና የነርጂ ዋጋ እንዲጨምር ምክንያት እንደሆነ ተመድ ጨምሮ ገልጿል አሜሪካና ብሪታንያ በሁቲ ኃይሎች ላይ ተከታታይ የአየር ድብደባዎችን ቢፈጽሙም ሁቲዎች ግን ከእስራኤል ጋር ግንኙነት አሏቸው በሚሏቸው ንግድ መርከቦች ላይ ጥቃት ማድረጋቸውን እንደሚቀጥሉም በመዛት ላይ ናቸው በጎጃ ፋኖም የቀኝ ጌታ ዮፍታሄ ከፍተኛ ድልን ተቀዳጀ ተብሏል ወደ ደብረ ኤልያስ ያቀናው ያገዛዙ ኃይል ሙትና ቁስለኛ ሆኖ ከፍተኛ ጥቃት እየደረሰበት ይገኛል የሚለው የአማራ ድምጽ ዘገባ ነው ዘገባው በተጠናቀረበት ሰዓት ባለው ሁኔታ ያገዛዙ ጦር አንድ ሬጅመንት አልቋል ተብሏል ተተኪ ኃይልም እንደገባ ተነግሯል በማቻከል ደግሞ መጀመሪያ የገባው ኃይል ሙሉ በሙሉ ተደምስሷል የሚለው ዘገባው በርከት ያለ ነፍስ ወከፍና የቡድን መሳሪያም ተማርኳል ሲል ያክላል ያገዛዙ ጦር የቡድን መሳሪያና መኪኖችን ማሻሽ አቅቶታል የሚለው ዘገባው ይህን ተከትሎ መሣሪያዎቹን አቃጥሎ ሸሽቷል ብሏል አማኑኤል ከአገዛዙ ኃይሎች ነጻ ወጥታለች በፋኖች እጅም ትገኛለች ይላል ዘገባው በአዋበል መብረቁ ብርጌድና በአንበር ተድላ ጓሎ ብርጌድ በአንዳንድ የብልጽግና አመራሮች ላይ እርምጃ እንደተወሰደም ተነግሯል በደጀን በተወሰደው ልጁ ኦፕሬሽን ደግሞ አገዛዙ አስክሬኑን ባህያ ጋሪ ሲያመላለሱ ይሏል ይላል የአማራ ድምጽ ዘገባ ደጀን ላይ በተወሰደው ኦፕሬሽን ባንድ የተባሉ ሚዲሻና ፖሊስ ሽንት ቤት ገብቶ የሞተ ብዙ ተገኝቷል የሚለው ዘገባው ፋኑ የሄደበትን ልዩ ኦፕሬሽን ከጨረሰ በኋላ ወደ ቦታው ተመልሷል ሲልም ያክላል ልዩ ልዩ ሀሰተኛ ሰነዶችንና ዘዴዎችን በመጠቀም ህብረተሰቡን ሲያጭበረብሩና ሲያታልሉ የነበሩ ተጠርጣሪዎች በቁጥጥር ስር ዋሉ ተባለ ተጠርጣሪዎቹ በመንግስት ባለስልጣናት ስም እየተጠቀሙ እነ እናውቃለን ጉዳያችሁን እናስጨርስላችኋለን እያሉ እያጭበረበሩና እያታልሉ ከህብረተሰቡ ከፍተኛ ገንዘብ የሚቀበሉ በመሆናቸው ፖሊስ ከነ ግዚቢቱ በቁጥጥር ስራውዬ ምርመራ እያጠራሁባቸው እገኛለሁ ብሏል ከዚህም ባለፈም ተጠርጣሪዎቹ ባልሀብት ሳይሆኑ ባልሀብትና ከፍተኛ ገንዘብ እንዳላቸው ለማስመሰል በርካታ የአሜሪካ ዶላር በሳምሶናይት ይዘው ፎቶግራፍ በመነሳት ራሳቸውን እያሳዩ የኢፌድሪ መከላከያ ሰራዊት አባል ሳይሆኑ አባልና ኮሎኔል ነን እያሉ እንዲሁም የብሔራዊ መረጃና ደህንነት አገልግሎት መስሪያ ቤት ባልደረባ ሳይሆኑ ባልደረባና ደህንነት ነን እያሉ በሀሰተኛ መታወቂያ ህብረተሰቡን ሲያጭበረብሩ ሲያታልሉ ቆጅተዋል ብሏል ፌዴራል ፖሊስ ፖሊስ ምርመራውን በማስፋት ከፍርድ ቤት የመበርበሪያ ትእዛዝ አውጥቶ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ አራት አካባቢ በሚገኘው የተጠርጣሪ ሞቱን ማደለሳ ቦሮቃ መኖሪያ ቤት ውስጥ ባደረገው ብርበራ ለወንጀል ተግባር ማስፈጸሚያ የሚገለገልበትን ዘጠና ሺህ ብር አንድ ሽጉጥ ከ 24 መሰል ጥጅቶች ና ከሁለት ከአዝና እንዲሁም አይፎን እና ሳምሰንግ ሞባይል ላፕቶፕን ጨምሮ ሶስት ፍላሾችን መያዙን ፌዴራል ፖሊስ ጨምሮ ገልጿል ራሱን ኮኖኔልና ና ደህንነት እንደሆነ በማስመሰል የሚያታልለው ፋሃሚ አብዲ ይሱፍ እንደሆነም ታውቋል ይላል መረጃው ህብረተሰቡ በወንጀል መከላከል ውስጥ እያደረገ ያለውን ተሳትፎ የበለጠ በማጠናከር በተመሳሳይ የወንጀል ተግባር እየተሰማሩ ያሉ ግለሰቦችና ቡድኖችን በማጋለጥ አሳልፎ ለፖሊስ እንዲሰጥ የኢትዮጵያ ፌዴራል ፖሊስ ጥሪውን አቅርቧል በእነዚህ ሰዎች ተታልያለው ወይም ተጭበርብር ያለው የሚል ማንኛውም ሰውም የኢትዮጵያ ፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ ቢሮ ቀርቦ ሪፖርት እንዲያደርግም ተቋሙ አሳስቧል ጠቅላይ ሚኒስትር አብይ አህመድ የገንዘብ ሚኒስትሩን አህመድ ሺዴን ወደ ሶማሊያ ሊልኩ መሆኑ ተሰማ ጠቅላይ ሚኒስትር አብይ አህመድ የገንዘብ ሚኒስትሩ አህመድ ሺዴ የሚመሩት ልኡክ ወደ ሶማሊያ የሚልኩት በቅርብ ሳምንታት ከባህር በር ስምምነት ጋር በተገናኘ የተፈጠረውን ውጥረት ለማርገብ ነው ተብሏል አህመድ ሺዲ የሚልኩት ልኡክ ወደ ሶማሊያ የሚያቀናበት ቀን ባይታወቅም ወደ ሶማሊያ በማቅናት ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የባህር በር የመግባቢያ ስምምነት ተከትሎ ያኮረፈችውን ሶማሊያን የማግባባት ስራ ይሰራሉ ተብሏል ኢትዮጵያና ሶማሌላንድ ከሶስት ሳምንታት በፊት ይፋ ባደረጉት ስምምነት ኢትዮጵያ ከሶማሌላንድ የባህር ጠረፍ በማግኘት በምትኩም ሶማሊያ እንደ አንድ ግዛቷ ለምትመለከታት ሶማሌላንድ የአገርነት እውቅና እንደምትሰጥ መነገሩ ይታወሳል ይህ ስምምነት ይፋ ከተደረገ በኋላ ሀሰን ሼህ መሐሙድ የሚመሯት ሶማሊያ በባለስልጣኗቸው በኩል ቁጣን ስታሰማ ሰንብታለች ሶማሊያ ስምምነቱ በሉዓላዊነት ላይ የተፈጸመ ጥቃት መሆኑን ገልጻለች ኢትዮጵያና ሶማሊላንድ ከሶማሊያ ተቃውሞ ቢሰማም የፈረሙትን የመግባቢያ ስምምነት በአንድ ወር ውስጥ ተግባራዊ እንደሚያደርጉ አሳውቀዋል